በመዲናዋ የሚኖሩ አካል ጉዳተኛ ሰራተኞችን አቅም ማጎልበትና የውሳኔ ሰጭነት ሚናቸውን ለማሳደግ የአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ከአካል ጉዳተኞች ጋር ውይይት አድርጓል። አካል ጉዳተኝነት ለእኛ ብቻ የተሰጠ ሳይሆን በተለያየ ጊዜያትና ሁኔታ ላይ በማንኛውም ህብረተሰብ ሊደርስ ይችላል ያሉት የውይይቱ ተሳታፊዎቹ ህብረተሰቡ አካል ጉዳተኞችን ማግለልና አሳንሶ ማየት የለበትም ብለዋል። በመሰረተ ልማቶች ላይም ተሳታፊ እንድንሆን እንዲሁም ከተረጅነት ለመላቀቅ መንግስት በአካል ጉዳተኞች ጋር ተያይዞ የወጣውን ህግ ተግባራዊ አድርግ ሲሉም ጠይቀዋል። አካል ጉዳተኞች ብዙውን ጊዜ በጉዳቱ ምክንያት ብቻውን የሚያስፈልገውን ነገር ማድረግ አይችልም። የግድ ደጋፊ ያስፈልገዋል። ልጆች ሊሆኑ ይችላሉ፣ ባለቤት ልትሆን ትችላለች፣ ሰራተኛ ሊሆን ይችላል። ለነዛ ሁሉ የምናገኘው ገቢ ከበር ሊያደርግልን አይችልም፣ ሊያስደስትልን አይችልም። የምናገኘው እንደ ማንኛውም ህብረተሰብ ነው ደሞዝ የምናገኘው። ያ ደሞዝ ከራሳችን ለሚያስፈልገን ወጪ አልፎ ለቤተሰቦቻችን፣ ለደጋፊዎቻችን ብዙም ልተርፍ አልቻለም። ያ ነው ድጋፍ ያስፈልገናል በጣም። እኛ ጋር በብዛት ያው ምን ቻሌንጅ የሚሆኑብን ነገሮች አክሰስ ማድረጋችን ነው። ማለት የምንፈልገው ቦታ ላይ ማድረስ አለመቻላችን፣ ለምንሰራቸው ስራዎች ላይ ወደ ቀርበን አለመገኘት ነው። ይህም ደግሞ ትልቁ ለምሳሌ እንደ መንገድ ሊሆን ይችላል፣ እንደነ ትራንስፖርት፣ እንደ ሊፍቶች አለመኖር፣ ደረጃ መሆን፣ ወደ ምንፈልገው ቦታ ላይ በምንፈልገው ሰዓት ላይ አለመገኘት ነው ዋና ችግራችን ማለት ነው። ይሄ ደግሞ በዋናነት መንገድ ይሆናል ወይም ደግሞ ደረጃ ይሆናል። አብዛኛው የሀገራችን እንደሚታወቀው በጣም መሰረተ ልማቱ ገና አዲስ እየተጀመረ ስለሆነ አካል ጉዳተኞችን ያካተተ አይደለም። ይሄም ዋነኛ ችግሩ አካታች አለመሆን ነው። የሚሰሩ ስራዎች አካል ጉዳተኞችን ታስቦ አለመሰራቱ ነው በጣም ትልቁ እንቅፋት የሚሆንብን ማለት ነው። ዋናነት ደረጃ መሆን፣ ሊፍት አለመሰራት እና ራምፑም አለመኖር፣ እነዚህ ለስራችን ላይ በጣም ትልቅ እንቅፋት የሚሆኑ ነገሮች ናቸው። ኢንስቲቱሽናል ቤሪየር የምንለው ነው። ኢንስቲቱሽናል ቤሪየር ከዚህ ከፖሊሲ ከህጎችና ከመመሪያዎች ጋር ሆኖ በተለይ ስራ ቅጥር ላይ፣ ስራ እድገት ላይ፣ ድልድል ላይ የሚያጋጥሙ ችግሮች አሉ። በእርግጥ ብዙ ባይባልም በአፈጻጸም ችግር ስላለ ነው እንጂ የተወሰኑ መመሪያዎች ህጎችም አሉ። ህጎቹ አፈጻጸም ላይ ግን ክፍተት ስላለባቸው ዲስክሪሚኔሽን ወይም ይሄ ማግለል አድሎ መፈጸም የምንለው ነገር ይታያሉ። በተለይ አሁን እኔ አሁን ማየት የተሳኔ ወይም አይን ስውር ነኝ። በህጉ ደረጃ አንባቢ፣ ጸሐፊ፣ ረዳት እንዲቀጠር ህጉ ያስቀምጣል። ሁኔታዎችም መንግስት በተቻለ መጠን ያመቻቸዋቸው ሁኔታዎች አሉ። ግን አፈጻጸሙ ላይ ችግሮች ስለሚያጋጥሙ ስራ ላይ በዛው ልክ ተጽዕኖ ወይም ደግሞ በተፈለገው ልክ ውጤታማ ለመሆን እንዳይቻል የራሱ የቻለ እንቅፋት የሚሆንበት ሁኔታዎች አሉ። የአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስና የሰው ሀብት ልማት ቢሮም አካል ጉዳተኞችን በተለያየ ሙያ መስክ ላይ ተሳታፊነታቸውን ለማጠናከር እንዲሁም በተገልጋዮች ላይ በየጊዜው የሚቀርቡ ቅሬታዎችን ለመቅረፍ ጥረት እያደረግኩ ነው ብሏል። ሁሉንም ወረዳዎች ለስራ የተመቸ የሚያነሳሳ ሊፍት ያለው ተገልጋዮችን ታሳቢ ያደረገ ደረጃውን የጠበቀና ወቅቱን የዋጀ ህንፃ ለመስራት ዝግጅት እያደረግን ያለ ነው። ህንፃ በመስራት ብቻ ደግሞ አገልግሎት አይዘምንም። በቴክኖሎጂም ለማስደገፍ እንደዚሁ አብሮ እየተሰራ ያለበት ሁኔታ ነው ያለው እና አይ ቲንክ አጭር በሚባል ጊዜ ውስጥ ምናልባትም በዚህ በሶስት ዓመት ውስጥ የወረዳን ችግር እንፈታለን ብለን ነው እያሰብን ያለ ነው። ከክፍለ ከተሞች አንጻር ሁሉም በሚባል ደረጃ የራሳቸው ህንፃ ገንብተዋል። ከዚህ አንጻር ጥሩ መሻል አለ። አንድ ሁለት ክፍለ ከተሞች መስሎኛል አሁን የቀሩ እንጂ ልደታና አዲስ የተቋቋመው ክፍለ ከተማ ለሚኩራ የለታም የመሰረት ድንጋይ ተጥሏል። ለሚኩራ ነው አሁን የሚቀር ያለው። እሱንም እንደዚሁ ግንባታው እየታሰበ ነው ያለው። ከዛ ውጭ ሌሎቹ ጥሩ ናቸው ያሉት። በከተማ ደረጃ ያው ኪራይ ነው የሆነው እንጂ ብዙዎች ህንፃዎች ያን ያክል አስቸጋሪ የሚባሉ አይደለም። እሱንም ቢሆን ችግሩን ለመፍታት እንደዚህ በክላስተር የአንድ ማዕከል አገልግሎት ሊሰጥ በሚችልበት ደረጃ እንደዚሁ ህንፃ ዲዛይን አልቆ ግንባታ በቅርብ ጊዜ የሚጀመርበት ሁኔታ እንዳለ በተገቢ መንገድ በከተማ አስተዳደሩ ተገምግሞ ስራው በቅርብ ጊዜ ይጀምራል ተብሏል።